ሰላም ውድና የተከበራችሁ የቡይ ክሬቲቭ ቻናል ቤተሰቦች ዛሬ አንድ አሪፍ ተወዱታላችሁ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚሆነው እንግዲህ የዋይፋይችን ፍጥነት ዝቅተኛ ኦር ደሞ ሊጨናነቅብን ይችላል እና እንዴት አድርጎ ዋይፋይችን ፍጥነቱን አሟጦ እንዲያስጠቅመን ማድረግ እንደምንችል ነው። አብራችሁን ቆዩ። በቅድሚያ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ ይሁኑ። እኔም and ethio app review የሚል ቻናል አለኝ እሱን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ገብታችሁ ሰብስክራይብ ማድረጋችሁን አትርሱ። እሺ ወደ ቪዲዮ። እሺ አሁን ቀጥታ ወደ ፕሮሰሱ እንሄዳለን ማለት ነው። በቅድሚያ አንድ አፕሊኬሽን ታስፈልገናለች የዋይፋይችን ኢንተርኔቱን ሙሉ አሟጦ እንዲያስጠቅመን መታደርግ DNS switch ትባላለች አፕሊኬሽኗ። ሰን ፕሌይ ስቶር ላይ አትገኝም ስለዚህ Google Chrome ላይ እንዴት አድርገን ዳውንሎድ ማድረግ እንደምንችል አሳያችኋለሁ። ኦር ደሞ በቴሌግራም ቻናላችን ላይ አፕሊኬሽኑን አስቀምጥላችኋለሁ። ቀጥታ ወደ Google Chrome እናልፋለን። እኔ ከዛዚሽ ጋር ሰርች ባሯ ላይ እንመጣና እናንተ ግን እዚሽ ጋር በፈለጋችሁት ብራውዘር መጠቀም ትችላላችሁ። ያው እኔ Google Chrome ስለሚመቸኝ ነው። እዚሽ ጋር እንመጣና DNS switch ብለን እንጽፋለን። DNS switch app ብለን እንጽፋለን ማለት ነው። ይሄው እንደምታዩት ከላይ DNS switch for Android ምትላለች ከላይ መጀመሪያ ላይ ትመጣልናለች። እዚህ ጋር DNS switch ይሄው ራሱ አፕሊኬሽኑ ነው። download app ምትላለች እዚህ ጋር 3.6 ሜጋባይት ነው ሳይዟ በጣም ትንሽ ናት እና download ምትሏን ቦታን አንድ ጊዜ እንጫናታለን። ይሄው እንደምታዩት download file again ይለኛል። ያው ምክንያቱም እኔ መጀመሪያ ዳውንሎድ አርጊዋለሁ አሁን ለእናንተ ለማሳየት ነው ዳውንሎድ ለዋለሁ። ከዚህ ጋር እንትመጣልና ፐርሚሽን ኦኬ ብለን ወደ ፕሮሰሱ እንሄዳለን ማለት ነው። እኔ በመሃል ወጣለሁ አሁን። ከዚህ ጋር እንደምታዩት DNS switch ክሊክ አረጋታለሁ አንድ ጊዜ። ያው እዚህ ጋር እንደምታዩት Google One ምትላለች እና ደግሞ open dns2 ምትላለች google 1.8.8 ምትሏን አንድ ጊዜ ክሊክ እናደርጋታለን። open dns2 ምትሏን ደግሞ 2.08.67.220.220 ሚሊዮን ክሊክ እናደርጋለን ማለት ነው። ይሄው እንደምታዩት አክሰስ ሆኖልኛል ማለት ነው። እዚህ ጋር ማስታወቂያ ምናምን ያያያልኝ ስለሆነ ክሎዝ ለዋለሁ ማስታወቂያ ማየት ስለማልፈልግ። ከዛ በመሃል ወተን እንደዚህ እቺን ክሊር እናረጋታለን። እንደምታዩት እንግዲህ ከዚህ በኋላ የኢንተርኔት ፍጥነት ችግር ተፈታ ማለት ነው።